ናፍቆኛል ገጠሩ ድሮ ያደኩበት ቦርቄና ስቄ የተቀበረበት ቦታው የእትብቴ ናፍቆኛል ገጠሩ ኩራቴ ነው ሀብቴ። ያኔ በልጅነት ያደኩበት ገጠር ከፍቅር በስተቀር የማያውቀው ነገር እናቶች ተነስተው በጧት በሌሊቱ ቤቱን ሲያሟሙቁት አቤት ማስደሰቱ። በወፎች ዝማሬ ታጅቦ ቀያችን እንዴት ይማርካል ገጠርነታችን። አይ ገጠር ምንም አይቸግርም ገጠር አለ ሁሉም ከጓዳችን ሞልቷል ማርና ወተትም እሸቱ በየአይነት አለ ከጓሯችን ከጋጣችን ሞልቷል ስቡ ሞክታችን። እማዬ ተነስታ ከሁላችን ቀድማ ቁርሳችን ስትሰራ አጣፍጣ ቀምማ ስትቀሰቅሰን ሁሉንም በአንድነት በጣም ደስ ይላታል ቁርስ ስንበላላት። አይማ በጧት ተነስቼ ላሞችን ሳጣባ ተሸክሜ ሲሄድ ወተቴን በቃባ ከብቶችን ከበረት ፈትቼ ሁሉንም መዋጮ ይዤ ሳግጣቸው ሳሩን ፍየሎቹን ከጋጥ ወደ ዱር ስነዳ እማዬ ስትሰጠኝ ምሳዬን ከጓዳ ሁሉንም ሰብስቤ ወደ ቤት ሳመራ እማ ስትጠብቀኝ በሳቅ ተውባ አምራ። ምንም አይረሳም ሰፈሩ መንደሩ አይቀርም መሄዴ ናፍቆኛል ገጠሩ።